ወደ ቀጣዩ ዝግጅታችን ስንሻገር ምን ነው የምናገኘው? እንታወቃለን ወይ? በሃና ዮሐንስ የሚመረው እጭክ በጣም ተወዳጅ የሆነ ፕሮግራማችን እንታወቃለን ወይ? አዎ፣ ጥንዶቹ እዚህ መተዋል ይጠየቃሉ። ምን ይታወቃሉ ወይ ይረሱታል? ይጠየቁበታል። ወደ ሃና እናምራ። ተከታተሉ። እንዴት ዋላችሁ? እንዴት ሰነበታችሁ? እየተጫዋወት ልንስቅ እየተጠያየቅ ልንዝናና ስላሳለፍነው ፍቅር፣ ስለ ትዳራችን፣ ስለ ኑሯችን በግልጽነት ምንዝናናበት ምንጠያየቅበት አዝናኝ ዝግጅት እንተዋወቃለን ወይ ጀመረ። የዛሬ ተወዳዳሪዎቼ ባለ ትዳር ናቸው። እስኪ ራሳቸውን ያስተዋውቁልኝ። ከእናንተ ልጀምር። ሲሳይ ገነነ እባላለሁ። ሲሳይ ገነነ። እሺ። ሃና እንግዲህ ሁለተኛ እንግዲህ ብሩክ ተስፋዬ። ብሩክ ተስፋዬ። ራሄል ጌታቸው። ራሄል ጌታቸው። ዳንኤል ታደሰ። ዳንኤል ታደሰ። ሊያ አሊ። እንኳን ወደዚህ ፕሮግራም በሰላም መጣችሁ። በመጀመሪያ ዙር ባሎች ከኔ ጋር ይሆኑና ሚስቶች ውጭ ትሆናላችሁ። ለባሎች ቀላል ጥያቄ፣ ተመሳሳይ 3 ጥያቄ አቀርባለሁ። ሚስቶች ሲገቡ ያንን ጥያቄ ከደገሙ ስንት ነጥብ ታገኛላችሁ? ሊያ። አረ 15 ገና ሳይጀምር 5 ነጥብ። 5 ነጥብ። በተቃራኒው ባሎች ውጭ ይሆኑና ሚስቶች ተመሳሳይ 4 ጥያቄ አቀርባለሁ። ባለሽ ስትመጡ ለሚስቶች ያቀረብኩትን ጥያቄ ባል ከደገመ ራይሊ ስንት ነጥብ? 5። አረ ተይ 10 ነው። 10 ነጥብ ታገኛላችሁ። ሶስተኛዋ ጥያቄ የተለየች ነች። ምንድን ነች? ቦነስ ላይ ሁላችሁም ታቋታላችሁ። ቦነስ ናት። 25 ነጥብ ታስገኛለች። እንግዲህ ስለ ፍቅራችን፣ ስለ ኑሯችን፣ ስለ ትዳራችን በግልጽነት እናወራለን። ፍቅር ውሃ ተጋበዙልኝ። ለትንሽ ደቂቃ ሚስቶች ውጭ ትሆኑና ከባሎች ጋር ጨዋታ አደርጋለሁ። ሲሳይ፣ ብሩክ፣ ዳንኤል ስለመጣችሁ ደስ ብሎኛል። ሲሳይ በምን ስራ ነው የምትተዳደረው? ምን ስራ ዘርፍ ላይ ነው ያለው? የመንግስት ስራ ላይ ነው ያለሁት። ቤቶች አስተዳደር ጽህፈት ቤት ነው ስራ። ቤቶች አስተዳደር። ምን ያህል ጊዜ በትዳር ቆያችሁ? ኦልሬዲ 3ኛ አመታችንን እንጨርስ። ብሩክ በምን ስራ ነው የምትተዳደረው? በግል ስራ ነው የምተዳደረው። ከራሄል ጋር እንዴት ተገናኛችሁ? ከራሄል ጋር እኛ ቤት ተከራይተው ነበር የሚኖሩት። ኦ፣ በአከራይና በተከራይ ነው ፍቅር የተጀመረ። ዳኒ እንዴት ነህ? ሰላም ነው። በምን የስራ ዘርፍ ላይ ነው ያለው? በግል ስራ ነው የምተዳደረው። የግል ስራ። ከሊያ ጋር እንዴት ተገናኛችሁ? በሆነ ሰርግ አጋጣሚ። ሰርግ ላይ? ሰርጉን ትተ እየቷን ያስቆየ። ደስ ይላል። ምን ያህል ጊዜ በትዳር ቆያችሁ? 13 አመት። 13 አመት። እንግዲህ ወደ ነጥብ ወደ ምታስገኘው ጥያቄ ልንጀምር ነው። ሲሳይ፣ የሃና የጥርስ ብሩሽ ከለር ምን አይነት ነው? አሁን የምትጠቀመው እና የድሮ ምን አገባኝ? ወደ እንትን ያደላል፣ ወደ ፈገግ ያለ ቀላሚል ያን ከለር የሚመስል የትኛው ከለር? ምን አይነት ከለር? ወደ ቀለ ፈገግ ማን ነው? ቀይ ፒንክ ፒንክ ኖርማል ፒንክ አይደለም፣ ግን ያው ደብዘዝ ያለ ቀላ የሚል አይነት ደሮስ ፈገግ ያለ ብለኝ እንደገና ደብዘዝ ያለ እያልከኝ እኮ ነው ያለ። ደብዘዝ ያለ ቀይ ማለት ነው። ደብዘዝ ያለ ቀይ። ስለዚህ ምን በሚል እንያዘው? ደብዘዝ ያለ ቀይ ከለሩን ስጡት። ነግሬያለሁ፣ ይሄ ተናግሬያለሁ። ደብዘዝ ያለ ቀይ። ሮሺ ብሩክ ወይ የራሄል የጥርስ ብሩሽ የምትጠቀምበት የጥርስ ብሩሽ ከለር ምን አይነት ነው? ሰማያዊ በነጭ። ሰማያዊ በነጭ። ዳኒ ወይ ሊያ የምትጠቀመው የጥርስ ብሩሽ ምን አይነት ከለር ነው? በጣም ያልጎላ ቀይ። ፈዘዝ ያለ ቀይ። ፈዘዝ ያለ ቀይ። ፈዘዝ ያለ ቀይ። ጥሩ። ወደ ሁለተኛ ጥያቄ ብሩክ፣ አንተ ጋር ነው። ባለቤትን ለመጨረሻ ጊዜ ያበሳጫት ድርጊትም ምንድን ነው? የመጨረሻ መቼም ባሎች ብዙ ነው የምታበሳጩበት፣ ግን እንደ የመጨረሻው ምን ነው? እሺ፣ ለመጨረሻ ጊዜ ያበሳጫት መቼ ነው? በሳንቲም ነው የተጣላ ነው። በምን ሳንቲም? ሳንቲም ነው ገንዘብ? በገንዘብ። ሳንቲም ስትላቀለል ካታ በገንዘብ። በገንዘብ። እንዴት ተፈጠረ? ማለት እኔ ያው ወጪዎችን ቀለል አድርጌ ነው እንትን የምለው። ዝም ብለህ በተን በተን ታደርገዋለህ? ኧረ እሷ ናት እንጂ የምትበተን። እኔ ደግሞ እንዳ ወጪ ብዙም እንትን እንዳይለው የምለው እና በዛ ተጨቃጨቅን። አጠፋሽ በሚለው ደስ ይላል። ሚስት አጥፍታ ባል ተቆጣ። ብዙ ጊዜ ግን ባል ነው አይደለም ያጠፋ። እናንተ ቤት ደግሞ ተቃራኒ ነው። ስለዚህ የተጋጫችሁት በገንዘብ ነው? በገንዘብ። ዳኒ ለመጨረሻ ጊዜ ባለቤትን ያበሳጫት ድርጊት ምንድን ነው?
እንደዚህ በጣም ያበሳጫት እንደዚህ ስሬ ሰደደ ነገር ያለ አይመስለኝም። ዳን ይኖራል። አይ ሰው ሲኖር ብዙ ነገር። አዎ ግን እንደዚህ በጣም ያበሳጫት አለ ብዬ እንደው ለማሰቢያም በጣም ብዙ አሰብኩ። የለም ታው የለም። እንዶ ባሎች ከዚህ ጸርታችሁ ማናደድ አቁማችሁ ማለት ነው? አይ የለም የለም። እርግጠኛ ነኝ ሊያስ ተመጣጣ ሶስት ትጠራለች። የትኛውን እንደሆነ ራስ ታስታውሳለህ? የለም አበሳጭቻት አላውቅም። 13 ዓመት ሙሉ አይ ትጠራለች ተመጣጣ። ሴቶችኛ አንረሳም ነግሬሃለሁ። ዳኒ አንድ ድል ስተህ የለም የለም። ጥሩ ሲሳይ፣ ለመጨረሻ ጊዜ ባለቤትን ያበሳጫት ድርጊት ምንድነው? እኔ ብዙ ጊዜ ሀናን ማበሳጫት ቴሌቪዥን በመከታተል እንዴት እኔ ቴሌቪዥን ላይ ፎከስ ካረኩ ነገር እያንዳንዱ ፕሮግራም ፎከስ አድርጌ ነው፣ ሌላ ነገርም ወሪ አላረኩ። ንቅንቅ የለም በቃ ፎከስ ነው ስለማረግ የማይሆን ነገር ነው። አረ ያናገር ከይ ባክናውራኝ አውራ ያውራኝ በቃ እዚህ ነው እናበሳጫት ብዬ ነው ማሰብ። ስለዚህ ተደጋጋሚ ነው። አይ ተደጋጋሚ ስለሆነ ሁሌ በቃ እዚህ ነገር ላይ የመጨረሻ የለውም እናንተ ቤት ውስጥ። ይሄ በዚህ ነገር ላይ ኮንቲኒውስ ቢኖር ስለዚህ አበሳጫት የመጨረሻው ባይሆን ዛሬም ደግሞ ስለምትችል እንማ በነገም ደግሞ እችላለሁ ፕሮግራም በማየት ማለት ነው። ወደ ሶስተኛው ጥያቄ ዳኒ። ወይ ሊያን እንደምታገባት ያረጋግጥከው መቼ ነው? ሊያን እንደማገባት ያረጋግጥኩት በፍቅር ከቆየን ከ6 ወር በኋላ። ሲሳይ ባለቤትን እንደምታገባት ያረጋግጥከው መቼ ነው? እኔ እንደማገባት ያረጋግጥኩት ኦልሬዲ በቃ ግን ወደዚህ ዳይሬክሽናችን ተቀይሮ በፍቅር ደረጃ መገናኘት ስንጀምር ኮንታክት ማድረግ ስንጀምር በቃ እርግጠኛ ነበር ውስጤ ማለት እንደማገባት እርግጠኛ ነበር። ብሩክስ እንደምታገባት እርግጠኛ ይሆንከው ከመቼ ጊዜ በኋላ? ከተወሰነ ጊዜ በኋላ ነው። ትበሳጭ ነበረ እንዲሁ ስገባ ሳልፍ ከሆነ ጊዜ በኋላ ሳያት ሚስቴ ምናምን እንዳታለው በጣም ትቆጣለች። አዎ ምንም ሳትጀምር ማለት ነው? ምንም ሳንጀምር። ምናልባት አከራይ ነኝ ብለህ ዘና ብለህ ነው እንደዛ የምትለው? ይሄ መጥፈር እሷን ሳትጠይቃት እርግጠኛ ሆነ ሚስቴ የምትለው? እንዲሁ በቃ አንቺ ነው የማገባው ምናምን እላት ጀመር ማለት ነው። ስለዚህ ምን ይሁን መልሶ? ተከራይቶ ከተወሰነ አመት በኋላ ነው። ምን ያህል አመት? ጥያቄ ነው፣ ነጥብ ያስገኛል። አመት ከአመት በኋላ ምንም ሳትጀምር ሚስት እንደምትሆን እርግጠኛ ነህ? አዎ ነግራት ነበር። አንቺ ሚስቴ ነሽ? አዎ። ጥሩ። ከባለሽ ጋር እንደዚህ ቆይታ አደረኩ። ሚስቶች ይግቡና እስቲ የሚሉት እንስማ። ሀና ካንቺ ነው የምጀምረው። ለባለቤትሽ የሀና የጥርስ ብሩሽ ከለሩ ምን አይነት ነው ብዬ ነው የጠየኩት። ሮዝ። ፒንክ ሮዝ። ሮዝ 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 ነው እንዳልከኝ ሲሳይ። እኔ ያው መልስ ያው ብሎ ነገር አንቺ መልሷል። እሱ እናንተ ቤት ፈገግ ያለ ከለር ተብሎ የሚገለጸው ከለር ምን አይነት ነው እስቲ ንገሪኝ። ቀይ። ቀይ አይደለ? አንቺ ግን ምን አልሽ? ሮዝ። አሳይልኝ ሲሳይ። ሮዝ እና ቀይ ይለያያል አይደለ? ለዚህ ያለ ቀይና ሮዝ የኔን የነገረቻችሁ ተቀያይራችሁ ትጠቀማላችሁ ማለት ነው። ያንተን ያሳየችኝ አይደል? የምትጠቀሚው የጥርስ ብሩሽ ከለሩ ምንድን ነው ብዬ ነው ለብሩክ ጥያቄ ያቀረብኩት። ደማቅ ሰማያዊ። ደማቅ ሰማያዊ? እንዴ ታዲያ ጥቁር የሚል ከለር ከየት አምጥተህ ነው? ጥቁርና ነጭ ነው ያለ። ዜብራ ከለር አለ እንዴ እናንተ የጥርስ መቦሮች? ነጭም አለው ሙሉ፣ ግን እቺ ሰማያዊ ነገር ማለት ጎላ ትላለች እሷ። እስቲ ብሩክ አሳየልኝ። አይም ታዩ ይሆን? ሰማያዊ በነጭ። ሊያ፣ አቤ። የምትጠቀሚ የጥርስ ብሩሽ ከለር የሚስትህን ታውቀዋለህ ወይ ብዬ ነው የጠየኩት። ምንድነው? ቀይ ነጭ አለበት ሁለት ቦታ ግን ቀይ ነው። ቀይ ነጭ አለበት ግን ቀዩ ነው ጎላ የሚለው። ዳኒ ምንድነው ያልከኝ? ቀይ አይደለም ያልከኝ። እሷ ስትል ሰምተህ ነው። እስቲ አሳይ። ወደ ሁለተኛው ጥያቄ ሊድ። ራሄል አንቺ ጋር ነኝ። ምን ታየኛለህ ብሩክ? ምን ታያለህ? ልትጠራልህ ነው። ምን አስቸኮለህ? ምን ብዬ ጥያቄ ጠየቅኩት መሰለሽ? ባለቤትህን ለመጨረሻ ጊዜ ያበሳጫት ድርጊት ምንድን ነው ብዬ ነው የጠየቅኩት። ማክሰኞ ዕለት ወደዚህ ስንመጣ እሺ ልጄን አሟታል ተብሎ ተደውሎ ተነግሮኝ ስለነበር እኔ በጣም ደንግጬ እየሮጥኩ ነው የሄድኩት። እሱ መንገድ ላይ ቆመብኝ፣ መገናኛ አካባቢ። አዎ ወደኋላ ቀረ። በቃ በጣም ነው የተበሳጨሁት እና
እየሮጥኩኝ ትቼው ሄድኩኝ። አንቺ ትሮጫለሽ፣ እሱ ቆመ። እሱ ቆመ። እሱ ነው ያበሳጨሽ የመጨረሻ ማለት ነው። ከትላንት ወዲያ ማለት ደብቀሻል ማለት ነው ወይ? ረስ አና ብርኩ አይደለም አይደለ? አይ እኔ አላው ያበሳጫትም አልመሰለኝ። ቃስ በማለት ይሄም ያበሳጫል መሰላት። እሱ ግን ያለው ነገር ሌላ ነው። ራሂሊ የመጨረሻ ጊዜ ያበሳጫት ገንዘብ አጥፍታ ነው ያለ። እስቲ ያሳያል። ሊያይ ይህን ጥያቄ ሲመልሹ ለመጨረሻ ጊዜ ባለቤትን ያበሳጫት ድርጊት ምንድን ነው ብዬ ነው የጠየኩት። ምንድን ነው ያበሳጨሽ ድርጊቱ? አሁ እኛም ማክሰኞ ዕለት ነው ወደዚህ ለመምጣት በጣም ስለቸኮል። አይ ዳኒ ምን ብያለ? እሺ ቸኩለሽ ነበረ። እሱ ነው የቸኮሉና ቶሎ ነው ያልደረሽ። ያው በዛ ነው የተበሳጨው። ተበሳጨሽ፣ አጣደፈሽ እሱ። እሱ ግን ምን ብሎ ዋሸ መሰለሽ? እኔ ብየዋለሁ ባሎች ተው ታበሳጫላችሁ እያልኩት ነበረ። 13 ዓመት ሙሉ ምንም ነገር አላበሳጫዋትም ያለው አሳጭ። ያው አልመሰለውም የተበሳጨ አሳይልኝ። የለም አየህ ዳኒ፣ ማበሳጨት ነው ይሄ። ይሄ ራሱን የቻለ ማበሳጨት ነው። ሀና፣ ባለቤትሽ ለመጨረሻ ጊዜ ያበሳጨሽ ድርጊቱ ምንድን ነው? ተመሳሳይ ነው ጥያቄው። ሁሌም ያበሳጨኛል ቴሌቪዥን ሲያይ። አሁን ወደዚህ ስንመጣ ጠዋትም አበሳጭቶች ነበር። እሱ ፊት ፊት ምንድን ነው ዛሬ ስትመጪ ያበሳጨሽ ምንድን ነው? ዛሬም ቲቪ ከፈተ አልከፈተ? እኔ ልጅን ተሸከምኩና እሱ ከፊት ከፊት ጥሎን ጥሎሽ፣ እኛ ደግሞ ጠብቀን እኩል እንሂድ። እሱ ተራመደው ትቶሽ ተራመደ። ስለዚህ ለመጨረሻ ጊዜ ያበሳጨሽ ድርጊቱ እሱ ነው። ለእኔ በየቀኑ የሚያበሳጨሽ ምንድን ነው? ቴሌቪዥን ማይ። ስለዚህ የትኛው ነው ለመጨረሻ ጊዜ ያበሳጨሽ? የጠዋቱ ነው ማለት ነው? አዎ። ጥሩ አፈጣት ክብ ሲሳይ ትንሽ ሞክር ያለው አይደል? ጥያቄ ሀኒ፣ ሁለቱንም መልሰሻል፣ ግን ለመጨረሻ ጊዜ ስለሆነ የማታው ሳይሆን የጠዋቱን የመጨረሻ። ይሄ ሰሞን ሁለት ቀን መብራት የለም። መብራት ስለሌለ አላበሳጨሽ? አዎ፣ ቴሌቪዥን አላየንም። ጥሩ ሊያዬ፣ ለዳንኤል አንድ ጥያቄ ያቀረብኩለት እችን ቆንጆ ለማግባት ያረጋገጥከው መቼ ነው ብዬ ነው የጠየኩት። ወይም ደግሞ ባለቤትን እንደምታገባት ያረጋገጥከው መቼ ነው? ባረጋገጠበት ጊዜ ወደ እጮኝነት ገባ። ስለዚህ ባረጋገጠበት 13 ዓመት በፊት ከ13 ዓመት በፊት እንዳየሽ ነው ያረጋገጠ? አዎ፣ እንዳየሽ ሚስቱ እንደምትሆን እርግጠኛ ሆነ። እስቲ ገላገል፣ እስቲ ያሳያት ንገራት። ወይ መጀመሪያ ከተገናኘ ከስድስት ወር በኋላ ሰርግ ናቸው። እሱ ወደ ሰርግ ነው። ከስድስት ወር በኋላ ነው ሰርግ የተደገሰ እኮ። ሰርግ ነው እንጂ ውሳኔው ውሳኔውማ መጀመሪያ ነው። ስለዚህ ዳኒ የትኛው ነው? የትኛው ነው? ያው በእሷ ባለችው እንሂድ በመጀመሪያ። ስለዚህ አንተና ከስድስት ወር በኋላ ሰርግ ደገስክ እንጂ እንዳያሃት ነው ሚስት እንደምትሆን ያወቀ። ጥሩ ጥያቄ። መሳሳት አለመታወቅ አይደለም ሀና። ባለቤትን እንደምታገባት ያረጋገጥከው መቼ ነው ብዬ ነው የጠየኩት። ሲሳይን ታውቂዋለሽ? መቼ እንደሆነ እንደተዋወቃችሁ? እንደተነጋገርን። እንደተነጋገራችሁ? አከታትለሽ የመለሽብኝ እኮ ነው። እንደተዋወቅ እንደተነጋገር። መቼ ነው የተነጋገራችሁት? 3 ዓመት ሊሆነን ነው። 3 ዓመት እንደተነጋገራችሁ እንደሚያገባሽ እርግጠኛ ሆኗል? አዎ። እስቲ እንደዛ ነው ያልክ? አዎ። ፍቅር እንደጀመር ደስ ይላል። ራይ ይህንን ጥያቄ ነው ያቀረብኩለት ለብሩክ። አዎ፣ ገና ሳንተዋወቅ እና አጋጣሚ እነሱ ቤት ተከራይተን ነበር ከፋሚሊ ጋር የምንኖረው። ሁሌ ዴይሊ ጠዋት ጠዋት እየመጣ በቃ አንቺን ነው የማገባው ምናምን ይለኛል። ምንም ሳትነጋገሩ እናደድ ሁሉ ነበር። እንዴ እንዴት አትናደጅ? ፍቃድ ሽ አንቺን ነው የማገባው ደግሞ ጠዋት ጠዋት ነው እየመጣው ነበር። ተንደርድሮ እንዴት አደርሽ አይደለም ሚስቴ ነሽ ይላል። በቃ አንቺን ነው የማገባው ምናምን። ደስ ይላል። ግን ብሩክ እንዴት አወቅ? እንዴት እርግጠኛ ሆንክ? ነፍስ ነገረች? እሱ ግን እንደዛ አይደለም ያለው። እሷ ነች የጠየቀችኝ። ባሌ ትሆናለህ ያለችኝ እሷ ነች ነው የሚለው። እስቲ ያሳይልኝ። አይልም እንዴት? ነጥብ ላሳውቅና ባሎችን አስወጥተን ከሚስቶች ጋር ትንሽ እንቆያለን። በመጀመሪያው ዙር ሲሳይና ሀና 10፣ ብሩክና ራሄል 10፣ ዳኒና ሊያ 5 ነጥብ። የመጀመሪያው ዙር ነው። ሁለተኛው ዙር እንዴት ይሆን? አብራችን ቆዩ። እኔ ባለቤትሽ በተደጋጋሚ ጸጉሩን የሚስተካከለው የት ነው? አቅራቢያው ያለ ጸጉር ቤት። ማን ጋ ነው? አቅራቢያው ያለ አቅራቢያው ማለት
እንደ ጥያቄ ነው አንድ መልስ ነው ያለበት አካባቢያችን ላይ አካባቢያችን እኮ ጥያቄ ነው መልስ አንድ ቦታ በተደጋጋሚ የሚቆረጠው ማንጋ ነው ምን ኖር በሰፈር ቅርብ ቦታ ያለው ቦታ ሄዶ ይስተካከላል ቅርብ ቦታ ስለዚህ ባገኘው አጋጣሚ አካባቢው ላይ ባለ ጸጉር አካባቢው ላይ ሁለተኛ ተጠያቄ ራይል ባለቤት ጸጉሩን በተደጋጋሚ የሚቆረጠው የት ነው ማንጋ ነው ነው ጥያቄው የሚስተካከለው ሁለት ቦታ ነው የሚስተካከለው በፊት የነበርንበት ሰፈር አንድነት የሚባል ልጅ ጋር ይስተካከል ነበር ረጅም ጊዜ ማለት ነው ረጅም ጊዜ አሁን ሰፈር ሽፍት ስናደርግ 6 ኪሎ አካባቢ የሚቆረጠው ስለዚህ በተደጋጋሚ አሁን እየተቆረጠ ያለው 6 ኪሎ ሲመጣ ሊመልስ የሚችለው ብለሽ ምታስቢ 6 ኪሎ ነው የ6 ኪሎን አላቀም ያኛውን ግን አንድነት ይባላል አንድነት ይባላል ስለዚህ መልሱ ምን እናደርጋ በቃ አንድነት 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 ሊያ እንዴት ነሽ ዳኒ አብዛኛውን ጊዜ ጸጉሩን የሚስተካከለው በተደጋጋሚ የት ነው ማንጋ ነው ነው ጥያቄ እድጁን ስሙን አላቀም ግን ስራ ቦታችን አካባቢ ጉርድሾላ ነው የሚስተካከለው በተደጋጋሚ ጉርድሾላ አካባቢ ነው የሚስተካከለው ጥሩ ወደ ሁለተኛ ጥያቄ ልሂድ ራይል ብሩክ መክሰስ መብላት ቢፈልግ ምን ሊበላ ይችላል ምን ይምግብ ምርጫው ብዙ ነው እንዴ በሐሳቤ አይፈፍር ነገር በጣም ይወዳል መክሰስ ላይ አዎ ሊያ ባለቤትሽ መክሰስ መብላት ቢፈልግ ምን ሊበላ ይችላል ቀለል ያለ ነገር ምንድነው ቀለል ያለ ነገር ወቸሎኒ ነው ዳቦ ወቸሎኒ ነው ዳቦ ቀባብቶ የሚቀባባ ነገር የሚቀባባ ነገር ጥሩ አንቺ ባለቤትሽ መክሰስ መብላት ቢፈልግ ምን ሊበላ ይችላል ነው ጥያቄ እራት ነው የሚበላው አንደኛው እንደመጣ ከሰራ እንደመጣ መክሰስ አይበላ መክሰስ አይበላ ስለዚህ መክሰስ አይበላም ይሆናል አይበላ ወደ ሶስተኛ ጥያቄ ልሂድ ሊያይ እንዴ ባለቤትሽ በጣም ፈልጎ ያጣው ነገር ምንድነው ምንድነው ብለሽ ታስቢያለሽ እኔ እንጃ መልስ አይሆን የወለድሽ ሴት ነው ወንድ ሴቶች ሁለት ሴቶች ሁለተኛ ወንድ ተሆናለች ነበር እና ስለዚህ ፈልጎ ማ አለማግኘት አይደለ ይሄንን አላጣም ብለሽ ታስቢያለሽ ሴት ደግሞ ስለወለደ ሁለተኛ ወንድ ተሆናለች ስለዚህ ሁለተኛ ወንድ ይሆናል ብሎ ተጠብቆ አልሆነ አልሆነ አግጀሻለሁ ነጥብ ካገኘሽ ሽልማቱ ብር ነው አብረ ሴቶች እናወራ አንቺ ባለቤትሽ ፈልጎ በጣም ያጣው ነገር ምንድነው ትምርት ይመስለኛል በትምርቱ ትልቅ ቦታ ትምርት ይመስለኛል እንደፈለገው አልደረሰም ምን ላይ መدرس ነበር ፍላጎቱ ታቂለታል ነው ዶክተር ጎበስ ተማሪ ነበር ግን እንደፈለገው አልሆነለት ስለዚህ እሱን አጥቷል ብለሽ ታስቢያለሽ አዎ ራይሊ ባለቤትሽ በጣም ፈልጎ ያጣው ነገር ምንድነው ማለት የሆነ የሚፈልገው የኑሮ ስታተስ አለ እና እዛ ላይ መدرس ይፈልጋል ምን አይነት ነው ኢቭን ተቀጥሮ መስራት አይፈልግም እና አሁን ዚስ ታይም ደግሞ ተቀጥሮ መስራት እንትናላልምና በቃ በጣም የሆነ የሚፈልግ የሆነ የራሱ የሆነ ነገር እንዲኖር ይፈልጋል ስለዚህ ፈልጎ አጣብለሽ ታስቢያለሽ ከጣረ ከሰራኩ ያገኘዋል ይሄን ነገር እንደማጣጣ ነው የምትቆጥሪ አይ አይደለም እሱ ፊልም ያደርግ ይመስለኛል ያ ነው እንጂ ሌላ ማለት ልጆችም ቢሆኑ ወንድ ሴት ነው ያለ ቀላቅለሽ ይወለድሽለት እዚህ ጋር ያደረነቹ አልተሻውት ተሮ ስለዚህ ፈልጎ ያጣኛል ያ ነው ወደ አራተኛው ጥያቄ ልንሄድ ነው ቦነስ ቦነስ ጠንቀቅ ብላችሁ እንግዲህ የብርሽል ልማት ነው ሽልማታችን የቦነስ ጥያቄ ካንቺ ካንቺ ነው የምጀምረው እንዴው ከሲሳይ ጋር ቁጭ ብለሽ ስታወሪ መቼም ስለ ፍቅር ስለምን ስታወሪ የኔ ፍቅር እንዴው ከኔ ምንን ተወደዋለ ብለሽ ጠይቀሽ ታቂያች አዎ ምንሽ ናለ ምንሽ ነው ያለሽ እስቲ ፈገግታሽን ፈገግታሽን ለዚህ ነው አው ለኔም በየረ ይቃ እንደሚያምር ታቂያለሽ ራይሊ እንዴው ባልሽን ብሩኬ ከኔ ምንን ተወደዋለ ብለሽ ጠይቀሽ ታቂያለሽ? አዎ። ምን ነው ጠይቀሽ አታቂ ምን? አቃል። እንዴ ካልጠየቅሽማ ጉድ ነው። ምንሽ ናለሽ? ማለት እንደዚህ ፊዚካሊ ሳይሆን በቃ ለልጆቼ መከፍለውን ዋጋ በቃ በጣም አፕሪሼት ያደርገኛል። በቃ የሚወደው ለሱ ኳሊቲው ትልቁ ኳሊቲው ያ ነው። ሊያይ። ይሄ ነው ጥያቄው። እንዴ ዳኒ ከኔ ምንን ተወደዋለ ብለሽ ብትጠይቂ ምን የሚልሽ መስልሻል? አውርታችሁ አታውቁ? አይ እናወራለን ግን። በፊት ብዙ እንትና አይደለም በፊት እንዴ በፊት ነበር እንጂ ሰው ከወለደ በኋላ ማይጠያይ በፊት ነው እንጂ ምን ይጣላል ብዬ አላስብም ግን እናትነቴ ከእናትነት በፊት እስቲ በፍቅር በነበራችሁበት ጊዜ ተዛም ዛም ጸባይን ወደዋለሁ ብዬ አስባለሁ ጸባይ ግን አሁን ባለንበት ሁኔታ ምንሽ እናትነትሽ እናትነቴ መልሱ እናትነትሽና
ጥሩ። እስቲ ከሚስቶች ጋር እንደዚህ ቆይታ አድርገናል። ባሎች ይምጡና መልሱን ያገኙታል አያገኙትም አላቅ አባክሙ። ባሎች ከሚስቶች ጋር ደስ የሚል ቆይታ ጥሩ ጊዜ ነው ያሳለፍነው። ሲሳይ ካንተ ልጀምር። የመጀመሪያ ጥያቄ ምን መሰለ ባለቤት፣ ባልሽ በተደጋጋሚ አዘውትሮ ጸጉሩን የት ይቆረጣል ወይም ጸጉሩን የት ይስተካከላል ማን ጋር ነው የሚስተካከለው ነው ጥያቄ። ኦኬ አው ተከራይ እንትን የለም እንቀያይራለ ተከራይ ምን የለም ዘው ቀያይራል ቤተሰሪ ነበር ተከራይ ደግሞ ምን የለም ያው ደንበኛ የለም። ስለዚህ በተደጋጋሚ የት ነው እና በተደጋጋሚ የለኝም ምንም እኔ ያው በቀየርኩት ባከበርኩበት አከባቢ ማስተዋቂያ እጨው ዝም ብለ እጂ በጀመራቸ ካረጋለሁ አመነት ሰጣለ ዝም ብለ ባየው በገባ ያው ለጸጉር ቁራጭ እኮ እንደታመኝ እንደነሱ የለም መንገት ስለም የሆነ ነገር አድርገኝ ብለ መግባት ነው እሺ ተራ ተራው ላንሳልኝ እንደዛ ቋሚ የለኝም። ጥሩ እስቲ እስቲ መልስሽ ምንድነው አሳዩ ምንድነው ያለች ያገኘው ቦታ ብሩክስ ጸጉሩን በተደጋጋሚ ባለቤትሽ ጸጉሩን በተደጋጋሚ የት ይቆረጣል ማን ጋር ይቆረጣል ነው ጥያቄው። እኔ ብዙ ጊዜ የምቆረጠው ሸጎሌ አካባቢ አንድነት የሚባል ደንበኛ አለኝ። ሸጎሌ ጊዜ ምልክት ማሳየት ከውድድር ውጭ ያደርጋል። ደግነት አላየህም አንተ እኔን እያየህ ስለሆነ እንጂ ጉድ ሰርታ ነበር። ይሄ ዜሮ ነበር የሚያስገኘው። የት አካባቢ? ሸጎሌ አካባቢ ነው አንድነት ይባላል። አንድነት እሷ ግን ተዛ አላለች። በጣም ነው የማዝነው። እንዴት አላወቀች ማትነግራት? አይ እሱን ነው የምታውቀው። እሱን ነው የምታውቀው? እርግጠኛ ተሸውዳለች። ጥያቄ መሳሳት ግን አለመታወቅ አይደለም። ይቅር በላት። እሺ አሳይ አንድነት ጋር ሸጎሌ ዳኒ ወይ አሰብክበት? አዎ መልስ አገኘ። አዎ እሺ እዚህ ምሰራበት አካባቢ የታከባ እዚህ ወደ ጉርድሾላ አካባቢ ነው። እዛ ነው ተቆረጣው። እንደው ተሳስተ ከጉርድሾላ ካለፍክ እንደው ጺምን ሳትላጭ ትሄዳለህ? በትክክል እዛው አካባቢ ነው። እዛው አካባቢ ነው። እርግጠኛ ነህ? በጣም እሷ ግን ምን ኖርበት አካባቢ ነው አይደል ያልሽ? ሊያይ አይደል? እስቲ ምን ብሎ ጉርድሾላ እርግጠኛ ነበር ካንተ ራስህ ተመለሰ። ብሩክ ወደ አንተ ነው የሚመጣው። እንደው ብሩክ መክሰስ መብላት ቢፈልግ ምን ሊበላ ይችላል ብዬ ነው የጠየኳት ሚስትህን። ምን ልትበላ ትችላለህ? ፍርፍር። ፍርፍር? አዎ በመክሰስ። አዎ እኔ ፍርፍር ስለምወድ። እንዴ ቁርስ ምን ትበላለህ? አብዛኛውን ጊዜ ቁርስና እንትን ፍርፍር ነው። ብሩክ አንቅት ያሰም ብሩክ ፍርፍር ደስ ይላል። ፍርፍር ግን ያለው ያሳዩ ይታይ። ፍርፍር ፍርፍር ሰው እንዴት ፍርፍር ይወዳል? እንጀራ እንደዚህ ብጭቅጭቅ ካደረገ ይበስማ ምርጫ ይገርም ይሆንል። ዳኒ ባለቤትሽ መክሰስ መብላት ይፈልግ ምን ሊበላ ይችላል ነው የጠየኳት። በብዛት እንዲህ መክሰስ በልተን እንኳን አናውቅም፣ ግን ያው የሰራችን መውጫ ከሰዓት በኋላ ስለሆነ ወደ ታት ይጠጋል። ስለዚህ ሩዝ ነው ብዬ አስባለሁ። ሩዝ አካባቢ እንደዚህ አይነት ነገሮች ይሆናሉ ብዬ ነው የማስበው። ሩዝ የምታስበው? ሌላው ደግሞ ካልሆነ የተገኘው ቤት ውስጥ የተገኘው ምግብ ነው። አይ ካልሆነ ብሎ ነገር የለም። ጥያቄ ካልሆነ ብሎ ነገር የለም። አንድ መልስ ሩዝ። አንቺ ባልሽ እንዲከሳልሽ ፈልገሽ ነው ያንን መልስ የመለስሽው? ለኔ እና ለዳኒ እንደዚህ አይነት ነገር ሊያስፈልግ ይችላል፣ እሱ ግን አልመለሰም። እስቲ ያሳዩ በእናት የሚቀበበል ተታካለ። እሷ የምትወደው ወይም ለልጆቿ የምታዘጋጀው ነገር ነው የመረጠችው። ግን ባልሽ የሚወደው ዛሬ ነግሮሻል፣ እሩስ በአትክልት በቲማቲም በምን ሆኖ እንደዛ እንደዛ ነው አይደል? ዚዛይ አንተ ጋር መጣ። ባለቤትሽ መክሰስ መብላት ቢፈልግ ነው ጥያቄው፣ ምን ልትበላ ትችላለህ? መክሰስ ያው አብዛኛው ጊዜ መክሰስ አካባቢ ላይ ወደ ሰፈር አልገኝም። እኔ አብዛኛው ጊዜ ጾም ካልሆነ እኔ ውጭ ከበላው ስጋ ነው በላው። እቺ አንድ በመክሰስ ስጋ ስጋ ነገሮችን እንደዛ በላለ ውጭ ከበላው። እሺ ሌላ ጾም ካልሆነ ግን አታክልት ነገሮችን ከበላ። አታክልት ነገር። ስለዚህ መክሰስ የምትበላው አታክልት ጾም ከሆነ፣ ካልሆነ ደግሞ ስጋ። ምን ታፈጫለሽ? እኔ ላይ ባሌ ምንድን ነው ያልሽው አንቺ? ብዙ ጊዜ እኛ ቤት ጨርሽ እና ሳይል መክሰስ የለ ትሪ ሰቅለናል፣ እራት ነው የምናበላው ነው ያለችው። ያው ቤት አካባቢ ያለው እኮ ነው ቤት። መልስ ሊሆን የሚችለው እሺ አይበላም ወይም አላቀርብም ነው። ስለዚህ ዘይ እራት ነው የምናበላው። መልስ ሊሆን የሚችለው አልበላም ነበረ እንጂ ይስል ምን ነው ዘረዝርልኛል። እንትን አጣቀ አትናገሩ ማና አንተ ለዛ ነው ሷ ማጣቀ። ወደ ሶስተኛው ጥያቄ
ዳኒ ወይ አንተ ጋር ነው። እሺ እንዴው ባለቤትሽ ፈልጎ ያጣው ነገር ምንድነው ብዬ ነው የጠየኳት። ምንድነው ፈልጎ ያጣው? ያው እንግዲህ ሰው ሆነሽ ብዙ አይነት ፍላጎቶች አሉ ይኖራል። ያው እንግዲህ የሰውን ሁሉ ፍላጎት በአንድ ጊዜ ይሞላል ብዬ አላስብም። እንዴው በጣም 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 መኪና ነው። መኪና መኪና ፈልጎ ያጣው ነገር ሊያይ አታቂለትም ነበር እንደ ይሄንን ቆቆቆ ታሳይ ቆይ አታሳይ በእናትሽ መልሽልኝ። አታቂው ነበር ይሄን? አይ አቃለሁ። እና ከመኪና የትኛው ይበልጣል ብለሽ ነው? እኔ እንትን ያልኩት አይሻል ወደፊት ይሄም ይሳካል ነው እንዳጣና አልቆጠርኩት እንዳጣ። አይ አይደለ አይ አይደለ ሚስት እንደዚህ ነች። ይሄንን አላጣሁትም። ያጣሁት ትልቁን ነገር ግን ልትነግረኝ። አይ አላጣሁም። ሲ ወደፊት ይሆን ይችላል። ወንድ ልጅ ሁለተኛ ልጅ ወንድ ልጅ ተመኝቶ ስለዚህ ወንድ ልጅ እንዴት እንደሚወለድ እንጠይቅ ወይ ጓደኞቻችን እንጠይቅ። አይ አይደለ እሷ ወንድ ልጅ ነው የሚያሳስባት። አንተ ደግሞ መኪና እዚህ ሳይመጣው አንተ ጋር ባለቤትሽ ፈልጎ ያጣው ነገር ምንድነው ነው ጥያቄ። እኔ ፈልጌ ያጣሁት ነገር አለ ብዬ አላምንም። አንድ ሁሉም ተሟልቶላል። አጣው ማለት ኦሬዲ መጨረሻ ላይ ማለት ነው፣ ተዘጋ ማለት ነው። ግን እኔ ወደፊት ማሳካለው ብዬ ስለማስብ እኔ አጣው ምለው ነገር አፈልግ አጣው ብዬ የምደመድመው ነገር የለም። የለም ነው መልሱ። ግን እስቲ ትንሽ ደቂቃ እናንተ እንከራከር። እሺ እንደው ስትኖር እስክታገኘው ድረስ አለመድረሱ እንደ ማጣት አታስበው? አላስበው አሙች በላይ። አዎ ስለዚህ ቢዘገያል እንጂ ቀኑ ይጠብቆ ይመጣል። አሀ ከዚህ በላይ ላግዝልሽ አልችልም ባልሽን አሳዩ መልስ። አንተ የዛሬ 2 አመት ወይ 3 አመት ማራለ ብለህ ልታስብ ትችላለህ። ሚስት ግን አንድ የሚያስበው ታርጌት ግብ ነበረው እሱ ነገር በማጣ ደረጃ አይደለም አብግሬ ለማድረግ ነው ጥያቄ ስለሆነ ግን አሀ ነጥብ አልፋናለች። ብሩክ ጊዜ አግኝተሃል። አዎ ጥያቄው ባለቤትሽ በጣም ፈልጎ ያጣው ነገር ምንድን ነው ብዬ ነው ሪታን ይጠየቅኳል። ቤት ቤት ይሄ ምልክት ማሳየት አሁንም አሁንም ራይ ተጠንቀቂ። ቤት አዎ በጣም ቤት ክራይ ስላማረረ አዎ ኪራ አዎ ሁሉንም ያማረራሉ። አዎ ቤት ቤት አዎ ራይ ልጅ ምንድን ነው ያልሽ? አታቆሚኛ ኑሯችን ላይ እንድንለወጥ ይፈልጋል። እንዴት ነበር ያልሽ ራይ ልጅ? ይሁን የሚፈልገው ደረጃ ደረጃ ብዝረዝር እኮ ይመጣ ነበር እዛ ደረጃ ውስጥ። አዎ ቤት ቤት ምናምን ብትይ ኖር የራስሽ መሽወር ነው ተገናኝታችሁ ነው አከራይታ። አንተ አሁን በአሁን በተራ ደግሞ ቤት አጣ። ግን አከራይ በነበርክበት ጊዜ እቺን የመሰለች ሚስት አግኝታ ጥሩ ቤት ደስ ይላል። በስካውኑ ዙር ሲሳይና ሀና 20 ነጥብ ኡ 30 ገብተናል። ብሩክና ራሄል 30 ነጥብ፣ ሊያና ዳንኤል 15 ነጥብ። 15 30 20 የምትገላግለን ቦነስ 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 ጥያቄ ነች። ስለዚህ ነጥብ ለውጥ ይኖራል። ዳኒ እንዳታቆርፈኝ። አዎ ይመጣል አይደለ? በቦነስ ታጥፋቸዋል። ሲሳይም ጠንቀቅበል፣ እናንተም እንዳትዘናጉ። ወደ ቦነስ ጥያቄ፣ ባለቤትሽን ከኔ ምን ያምራል ብለሽ ስትጠይቂው ምንሽን ብሎ አለሽ ነው ጥያቄው። ግልጽ ነው ስላብራራ? አረ ምን ማብራራ ቀላል አይደለ ይሄ። እሺ ምንድነው? አይ አንዬ ደስ የሚለኝ ኤክስተርናል ከሆነ ፈገግታዋ። ኤክስተርናል? አዎ ከውጭ ያለው ፓርት ማለት ነው፣ ፊዚካሏ ማለት ነው። ፈገግታዋ ደስ ይለኛል። ሳቋና ፈገግታዋ ጀነራሊ ማለት ነው በጣም ወድላታለሁ። አይ እኔ ደግሞ ኤክስተርናል ስትሪ ምን ሊለው እንደሆነ ወይ በስማ ብዬ እና እንደዛ ነው ፈገግታዋ። አዎ ስለዚህ ያ ደስ ይለኛል። ሌላ መጨመረው ነገር ምን አለ? ውስጣዊ ውበት ደግሞ አለ። ሌላ ደግሞ አዎ ጥያቄው ግን ውስጥ ውጭ አላለ። ስትጠይቂው ብዙ ጊዜ ምን ይልሻል ነው ጥያቄው። በቃ ፈገግታሽ ደስ ይለኛል። ፈገግታሽ እሷ ግን ያንን አይደለም ያለችው። አልነገርካትም በደንብ ማለት ነው? አረ ነግራታለሁ። ብዙ ጊዜ ብለሃታል? ጥሩ ብሩክ። ወይ ይሄው ነው ጥያቄ። ልድገምል? አረ ተመሳሳይ ያው ብዙ ነገሯ ደስ ይለኛል። ኃይለኛ ስለሆነች ስለም በጣም ነው የምታሳዝነኝ። ኃይለኛ? አዎ ትፈራታለህ ግን ኃይለኛ ማለት ያንን እንትኗን ሌላ ሰው ላይ አሁን ብትጠቀመው እላለሁ። ብትጠቀመው ያጠፋታለህ። አንተ ስለሆንክ እኮ ነው የምትችል። ምንም እንትን የምትለው ነገር አይደለም። እና ስንጣላም ማዝነውም ለዛ ነው። ስለዚህ ጥያቄው ምንድን ነው ብሩክ? የረሳው እንዴ ጠየቅኩ ጥያቄ። እኔ በጣም እንትን ምለው አብዛኛው በቃ ኃይለኝነቷን ነው የምትወዳ። ምን ይሁን መልሱ? ጥያቄው ልበል፣ ባለቤትሽን ከእኔ ምን ያምራል ብለሽ ብትጠይቂ ምንሽን ይልሻለሁ?
ጥያቄው። ስለዚህ አሁን በተጠይቀ እሷ ብሩክ እንዱ ምን ያምራል ከኔ ብላ በተጠይቀ ኃይለኝነት ሽን አትላትም ወይ ኃይለኝነት ለተመለስ አትችልም። ይሄ ነገርሽ ብያት አላቅም። እንዴት አትላትም? እንዴ ዝም ብለህ አለ ነገሩ ከቤት ክራይ አስወጣህና ገባ እንዴት ትላታለህ? ብያት አላቅም። ግን እስቲ በላት ቢባልስ? ፈገግታሽ ነው የምላት። ፈገግታሽ ያ ፈገግታሽ ፈገግታሽ መልስ ይሆናል። ሬሊ አሳይ በቃ ትንሽ ሞክረናል። እናትነቷ ለልጆቿ ያለው ፍቅር ያንን ነገር ይወደዋል ያለችው። ስለዚህ ጥያቄ መሳሳት አሁንም ብሩኬ ምንድነው መልስልኝ። ታውቀ አለ መታወቅ አይደለም አይደል? ራይ አመሰግናለሁ። ዳኒ ወይ ይሄው ጥያቄ እንግዲህ የትኛው መልስ ይሆን እርግጠኛ አልሆንም እንጂ በመልክ ደረጃ ያው እንግዲህ እንዳይሻት አረ ምን ይወጣላታል ምን እናወጣዋለን ማለት እሺ። እንግዲህ ሌላኛው ፓርቱ በጣም ወደው ፓርቱ ደግሞ ባህሪዋ ነው። ባህሪዋ በጣም የሚወደድ ባህሪ ነው ያላት። ስለዚህ እንዳያሻማብኝ ተቸገርኩ እንጂ እኔ ባህሪዋን ብዬ ነው ማስበው። ባህሪ አዎ። ስለዚህ የሚወደደው ነገር ውስጥ ነው እንጂ ያን ያክል ውጭ ምንም አይወጣላትም፣ ግን ባህሪዋን ትወደዋለች። በትክክል እንደዛ ነው ያልሽኝ አይደለም? ያልሽኝ አይደለም አይደል? እናቴን እና ጸባይ ምን ግን እናትነትን ለምን ረሳችሁት እናንተ? አታደንቁትም እንዴ እናትነታቸው? እዚህም ተሳስተቻው ለዚህ ምን አለበት ባህሪ ከምትል እናትነት ደስ ይላል። ቆይታችን ይሄን ይመስል ነበር። እስቲ የቦነሱ ውጤት አሸናፊያችን ማን እንደሆነ እንመልከት። የዛሬው አሸናፊዎቻችን ሃናና ሲሳይ የ5000 ብር ተሸላሚዎች ናቸው። እንኳን ደስ አላችሁ።